በምዕራብ ኦሮሚያ በኦነግ ሸኔ ላይ በአየር ኃይል የታገዘ ጥቃት ተፈጽሟል ተብሎ በማህበራዊ ድረገጾች የሚናፈሰው ወሬ ሐሰተኛ መሆኑን የአየር ኃይል ዋና አዛዥ ብርጋዴር ጀነራል ይልማ መርደሳ ገልጸዋል። ብርጋዴር ጀነራሉ በምዕራብ ኦሮሚያ የጸጥታ ችግር መኖሩንና መንግስት ብዙ ትዕግስት ማሳየቱንም ነው አብረው የተናገሩት። መንግስት የህብረተሰቡን ሰላምና ደህንነት ለማስጠበቅም እርምጃ መውሰድ የጀመረ ቢሆንም በማህበራዊ ድረገጾች በአየር ኃይል የታገዘ ጥቃት ተፈጽሟል ተብሎ የሚነዛ ወሬ ግን ሐሰተኛ ነው ያሉት። በአካባቢው ከምድር ውጊያና የሰፈር ግጭት ያለፈ አውሮፕላን መጠቀም የሚያስገድድ ሁኔታ አለመኖሩን ነው እንግዲህ ብርጋዴር ጀነራል ይልማ መርዳሳ የተናገሩት። የሚናፈሰው ሐሰተኛ ወሬ ሆን ተብሎ የሰራዊቱንና የተቋሙን ስም ለማጉደፍ የሚካሄድ ዘመቻም እንደሆነ ነው የተናገሩት። ህብረተሰቡ በሀገሪቱ ሰላም እንዳይኖርና በዚህም ቀውስ ለመጠቀም የሚሹ ኃይሎች መኖራቸውን ሊገነዘብ ይገባዋል ያሉት ብርጋዴር ጀነራል ይልማ ከመሰል ሐሰተኛ መረጃዎች ራሱን እንዲያርቅም ህብረተሰቡ ጠይቀዋል። የሀገሪቱ መገናኛ ብዙሃንም በሐሰተኛ መረጃና ሀገር እንዳይበጠበጥ ጭምር ህብረተሰቡ ሊጠነቀቅ ይገባል። መገናኛ ብዙሃንም ኃላፊነት በተሞላበት መንገድ ዜናዎችን ሊሰሩ ይገባል የሚል መልእክትን አስተላልፈዋል። በተወሰነ ከኢዚያ ጋር ቆይታ አድርገው ነበረ። ቆይታ ያደረጉበትን ቪዲዮ በተወሰነ ተከታትለን ተመልሰን እንመጣለን። ምዕራብ ኦሮሚያ አካባቢ ያለው ሁኔታ ለብዙ ጊዜ የጸጥታ ችግር እና አለመረጋጋት እና ህዝቡ በጣም ከፍተኛ ችግር ውስጥ ያለበት ሁኔታ ጠንቅቀን ነው የምናውቀው። እስካሁንም እንግዲህ መንግስት ብዙ ትግስት ወስዷል። ህዝቡ ግን በጣም ትልቅ ችግር ውስጥ መኖሩን እናውቃለን። ከዚህ ጋር ተያይዞ አሁን ይሄ ሁኔታ መስተካከል አለበት፣ ህዝቡ በሰላም ወጥቶ በሰላም መግባት አለበት ከሚል እሳቤ ወደ ኦፕሬሽን እንደተገባ መረጃውም አለኝ። አንዳንድ የማህበራዊ ሚዲያዎች የሚያስተላልፉት ነገር በፍጹም ከእውነት የራቀ መሆኑንና እኛ በአየር ኃይል የታገዘ ጥቃት አላደረግንም፣ የአየር ኃይል አውሮፕላን ስምሪትም እንደ ማንኛውም ግዳጅ ለሰራዊታችን ቀለብ ውሃ ለማድረስ መንቀሳቀስ ካልሆነ በስተቀር ለውጊያ አውሮፕላኖቻችንን አልተጠቀምንም። ይሄን ለመጠቀም ፍላጎቱም የለንም። ለምን? ከምድር ውጊያ እና የሰፈር ግጭት ያለፈ ያን አክል የሚያሰጋ የጸጥታ ሁኔታ ስለሌለ የአውሮፕላን ጥቃትን አለመጠቀማችንን ግልጽ ለማድረግ ነው። ይሄ የሚነዛ ወሬ ሆን ብሎ ህዝቡን ለማደናገር የሚደረግ ዘመቻ፣ በሰራዊቱ ላይ በተቋሙ ላይ የሚደረግ ዘመቻ በመሆኑ እኛም በህግ አግባብ እነኚህ ያልሆነ ወሬና ተቋሙም ላይ ህዝቡም የሚያደናግሩትን በህግ አግባብ እንጠይቃቸዋለን። ለውጊያ ያሰማረነው አውሮፕላንም የለም፣ የተመታብንም አውሮፕላንም የለም። ይሄ በፍጹም ከእውነት የራቀ ወሬ መሆኑን ህዝቡ እንዲገነዘብ ያለምንም መደናገር ህዝቡ እውነታውን እንዲረዳ ነው የምንፈልገው።